አደረኩት። አልቆለሁትም አለመጨመርም መብታችን ነው፣ ግን ትንሽ ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ይቅርታ የመዘዝ ዩቲዩብ ማለት ነው። የመዘዝ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንግዲህ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ለሀገራችን ሰላምና ፍቅርን አንድነትን ይስጥልን እያልኩኝ ዛሬ እንግዲህ ሾርባ እየላችሁ መጥቻለሁኝ። አትክልት ሾርባ በአሁኑ ሰዓት ደግሞ የጾም ስለሆነ በጾም ሰዓት የምንመገባቸው በተለይ ሁሉም ነገር ውስጣችን እንትን ሲል ውሃ ስለማያገኝ ምን እናደርጋለን? ሾርባ በአትክልት እሰራላችኋለሁ፣ በጾም ጊዜ የምንመገባቸው ማለት ነው። እንግዲህ ምነው ይች ልጅ ተመላለሰች እንዳትሉኝ ሰው ቤት ማለት ነው። ማለት እሷ መዘዝ የመንዝ ወርቅ ማለት ነው። እኔ መዘዝ ስለምላት ነው እና የእሷ አሁን ላይ ቪዲዮ መስራት ስለማትችል ደግሞ ለምንድን ነው ታዲያ ቤተሰቦቿን እንዲሁም የምናስጠብቀው ብለን እኔ ልሰራላት እንትን አልኩኝ ማለት ነው። ለማታውቁኝ ንብረት እባላለሁ። እኔ ደግሞ ስለ ውበቶች፣ ስለ ጸጉር፣ ስለ ፊት ብዙ ነገሮች አሉ። ተወደዳችሁ ንብረት ብላችሁ ሰርች ብታደረጉ ታገኙኛላችሁ ማለት ነው፣ ወይም ኮሜንት ላይ ታገኙኛላችሁ እና ምንድን ነው እዚህ ጋር የምታዋቸው ለእንትን የሚያስፈልገን ማለት ነው። ለሾርባ እንግዲህ በምስር በመኮረኒ አድርጌ ነው የምሰራላችሁ። ያው ትዝታ በጣም ነው የሚጥመው፣ በጣም ቆንጆ ነው። እና ምንድን ነው እዚህ ጋር ይዤላችሁ የሚያስፈልገን ለሾርባ፣ እዚህ ጋር እኔ አትክልት ስለምወድ አትክልት በጣም አበዛለሁኝ። ያ እንደ ፍቃዳቸው እንደ ፍላጎታቸው ነው ማለት ነው። እና እዚህ ጋር ያው ቀዝበራ በቅዶነስ አለኝ። በአማርኛ የድንብላል ቅጠል እና ሌላም አለው ጭምር ማለት ነው። እዚህ ጋር ቃሪያም አለኝ። እዚህ ጋር ያው ፍሪጅ ስለማደርገው እንደዚህ ከትፌ በዚሁ አጋጣሚ እንደዚህ ከፍታቸው አጋጣሚ እየተበላሸ ላስቸገራችሁ አንዴ ክትፍ አድርጋችሁ እፈልጭ ቦታ ፍሬዘር አድርጉት ማለት ነው። ፍሬዘር አድርጋችሁ በደባ ከዛ ልክ ሁልጊዜም ስሰሩ እያወጣችሁ እንትን በሉ። እንደ አዲስ ነው የሚሆነው ማለት ነው። አይበላሽም። ሁሌ መግዛት አያስፈልግም ማለት ነው። እኔ እንዳልኳቸው አትክልት ስለምወድ ጥቅል ጎመን ማለት ነው። ጥቅል ጎመን እንዴት ነው ሾርባ ላይ የሚከተተው እንዳትሉኝ፣ እዚህ ጋር ድንች አለኝ፣ ካሮት አለኝ፣ እዚህ ቲማቲም አለ። ቲማቲም እንዴ ወጥ ልሰራልን ነው እንዳትሉኝ፣ ያው ቲማቲም ያጣፍጣል። እንደገና ደግሞ መረቅ እንዲኖረው መረቁ ደልዳላ እንዲሆን ያደርገዋል ማለት ነው። እዚህ ጋር ደግሞ ምስር አለኝ። ምስሩ የዚህ ሀገር ነው። ሌላኛውም አለኝ የኢትዮጵያው ምስር አይነት፣ ግን ይሄኛው ቶሎ ስለሚበስል አልቀቀልኩትም። እንደዚሁ ነው በውሃ እንትን አልኩት። ነገር ግን እሱ እንትን ብሏል ማለት ነው። እዚህ ጋር ያኔ አሁን 5 ደቂቃ አይሆንም ታዘፈዘፉት፣ ግን እየፈረሰ ፍክት ብሏል ማለት ነው ሊፈረገግ እና እዚህ ጋር መኮረን ያለን። ስለዚህ ወደ አሰራሩ እንሄዳለን። እሺ፣ እዚህ ጋር በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። የወይራ ዘይት ነው የምጨምረው። የወይራ ዘይት እያጣፍጣል፣ ግን ስላለኝ ብቻ ነው እና ያኛው እንትን ያኛው ደግሞ እንትን ስላለብኝ እሺ፣ ሽንኩርቴን ጨምሬያለሁኝ። ትንሽ ውሃ የቲማቲም ውሃ እንትን ብሎ ያው ትንሽ የቲማቲም ውሃ ገብቶበት ትሳለ ማለት ነው ጨሰ እና እዚህ ጋር እኔ ሁልጊዜም እንደምታዩኝ እኔ ጨው በመጀመሪያ ነው የምጨምረው። ለምን? አንደኛ መጠኑን አውቃለሁ፣ ሁለተኛ ደግሞ ስለማልቀምስ በመጠን ነው ያበስልልኛል ሽንኩርቱ ማለት ነው። እና ሽንኩርት ያው ለሾርባ ስለሆነ አልጠብሰውም ማለት ነው። ግብን እስከሚል አልጠብቅም። እሺ፣ ትንሽ ውሃ ጨምሬበታለሁ እንትን እንዳይልብኝ ብዬ ትንሽ ካሮቱን እስከማዘጋጅ ድረስ ማለት ነው። እና እንደዚህ አድርጌ ካሮቱን እጨምራለሁ። ያው ለብ ለብ ነው የማደርገው እኔ አልጠብሰውም እንዲያልኳቸው ማለት ነው። ገለብ ገለብ ነው የማደርገው ጨመር ጨመር ማለት ነው። እሺ፣ አሁን ቲማቲም እንጨምራለን ማለት ነው። ድምፅ ሰው እንትን ካላችሁ ደግሞ ተረበሻችሁ በጎንና በጎን ስራ ይዤ ነው። ይቅርታ እንግዲህ እንደዚህ አድርገን እንትን ሳይጠበስ እናደርጋለን ማለት ነው። ቆይ ድምፁ ስላለ እሺ። ያው ቶሎ በመጀመሪያ ቶሎ የማይበስሉት ነው የምንጨምረው። እንትኑ ጨምራለሁኝ ይህንን
መኮረኑ ማለት ነው። ትንሽ ነው የጨመርኩት የተከፈተ ስለነበረ መኮረኒውን ልቆላው ነው እንደምን አስባ ነው እንዲያስሉኝ የፈላው ውሃት እያፈላሁ ነበረ በጎን ለዛ ነው ማለት ነው። እና በመጀመሪያ የማይበስሉትን እንትን እንላለን፣ ከዛ ውሃ እንሾማለን። ሾርባ ስለሆነ አንጠብስም ሁሉንም ማለት ነው። ድንቹም ቶሎ ነው በዚህ ሀገር ቶሎ ስለሚደርስ እንትን አለው ማለት ነው፣ አልጠብሰው። ከዛ ቀጥለን ምስሩን ነው የምናስገባው አብሮ እንትኑ መኮረኒው ቶሎ ስለማይደርስ በኋላ ላይ ነው በጣም ቆንጆ የሚሆን። እሺ፣ ከዛ ምስሩ እናስገባለን ማለት ነው። ምን አስባ ነው እቺ ልጅ እንደው ከለሰችው እንዳትሉ፣ ግድ ነው ወጥ አይደለም እንትን ሾርባ ስለሆነ ድረስ። ሾርባ ደግሞ ያኔ ውሃ ነው አይጠበስም ማለት ነው። እኔ መጥበስ አትክልት በተለይ እኔ እስከሚበስል አልወድምም፣ ጥብስ እስከሚል መጥበስም አልወድም ማለት ነው። ክልስ ክልስ ግን መጨረሻ ላይ ጣዕሙ ልነግራችሁ አልችልም። በልታችሁ በቃ አጠግቡም ማለት ነው። እሱ ምን እንየው አሁን አያችሁ፣ ምስሩ ወዲያውኑ ነው የሚበስለው። ባትቀቅሉትም ችግር የለም ማለት ነው። በተለይ የዚህ የውጭ ዓለም ተሆነ ማለት ነው። የኢትዮጵያው ግን ትንሽ ሊዘገይ ስለሚችል ማለት ነው። እዚህ ጋር እንግዲህ በስማ እንትኑን ድንቹን እንጨምራለን። ያው አሁን እየተዳረሰ ስለሆነ እንትኑ ያው እየወፈረ ነው። ውሃ ጨምርበታለሁኝ። የደለደለ ነው እየመጣ ያለው። ገና ጥቅል ጎመኑ ምናምን ሲጨምር የበለጠ እንትን ይላል ይወፈራል ማለት ነው ሲበስል። እና ውሃ መጨመሪያ አይቀርም ማለት ነው። እሺ፣ እንግዲህ ዛሬ ቆጆ የድፍን ምስር ሾርባ ነው ይዤላችሁ የመጣሁት ትላላችሁ። ልዩ ነው። መጨረሻ ላይ ምንድነው የምናደርገው? ጥቅል ጎመኑ ያው እድሜ ስለማይ እሱ ብዙ ሰዓት ስለማይፈጅ ችግር የለም። ተላይ ነው የምናደርገው ማለት ነው። ምክንያቱም በእንፋሎት ብቻ ስለሚበቃው ማለት ነው። እና አሁን ጨርሷል እንዳልኳቸው፣ እኔ ብስል ሲል ፍርስ እስከሚል ጥብስ ማድረግ አልወድም። ለምን የአትክልቶቹ እንትን እንዳይሄድ ማለት ነው። ጣዕሙ ሁሉ ነገር ወደ ውስጣችን ወደ እኛ እንዲመጣልን ነው የምፈልገው ማለት ነው። እና እንደዚህ አድርጌ እንትን ላለውኝ ያው በሰበቡ እሺ፣ ያው እንደዚህ አድርጌ በሰበቡ ያው በሳምንት የሾርባ አሰራት ይችላላችሁ። እግዜር ይስጣት። በልጃም ሀይቶ ይበላል አንግቶ እንደሚባል እኔ እኮ ሰነፍ ነው ቪዲዮ እና እንደዚህ አድርጌ መጨረሻ ላይ ያው እስከሚመስል ሎሚ ለምግብ ቆንጆ ነው። ጣዕም ይሰጠዋል፣ ያጣፍጣል። እንደገና ደግሞ ለጤንነታችንም በጣም ተስማሚ ነው እና ሎሚ እኔ ምግብ ላይ አብዛኛ አጠቀማለሁኝ። ሲጀመር ሎሚ በጣም ነው የሚያመጡት። ምክንያቱም እኔ ሎሚ ማንኛውም ምግብ ላይ ከታለሁኝ። በጣም ቆንጆ ነው፣ ያጣፍጣልም፣ ለጤናችንም ቆንጆ ነው እና ይህን ስራ መጨረሻ እንግዲህ እንገናኛለን። እሺ፣ ትንሽ በመሀል የረሳሁት ምንድን ነው እንትን ረስቻለሁኝ፣ ማጂ። ይህን መጨመር ትችላላችሁ። ይሄ ማለት ነው ጣም ይሰጠዋል። በጣም ቆንጆ ነው። የአትክልት ማጅ ስለሆነ ልዩ ነው። ለሾርባው ጣዕም ይሰጠናል ማለት ነው። እና እንደገና ደግሞ ትንሽ ቆንጆ በርበሬ ትንሽ እንጨምርበታለን ማለት ነው። ከሙንም መጨመር ትችላላችሁ። ከሙን በጣም ቆንጆ ነው፣ ጣዕም ይሰጣል። መጨረሻ ላይ ነው የጨመርኩት። አልቆላሁትም፣ አለመጨመርም መብታችን ነው። ግን ትንሽ ቆንጆ ነው። ወይኔ የተከተትኩት። እሺ፣ መጨረሻ ላይ እንደዚህ በጣም ቆንጆ ነው፣ ጣዕም ይሰጣል። ከሙን እና ቆንጆ በርበሬ ትንሽ ሳይበዛ ማለት ነው። እንደዚህ ያደርጋችሁ መጨመር፣ ያው መብታችሁ ነው እንደ ፍላጎታችሁ። እና እስኪ እንደዚህ ይመስላል። ሲያዩት ራሱ ሽታው ልነግራችሁ አልችልም። ልዩ ነው። እንገናኛለን በኋላ። እሺ፣ ይህንን አሁን መጨረሻ ላይ እንጨምራለን። እንትኑን አሁን እናጠፋዋለን፣ ግዴታ ነው ማጥፋታችን ማለት ነው። ለምን ብስል እንትን እንዳይል። ቃሪያው ለቃና ብቻ ነው፣ የፈረንጁ ቃሪያ ነው። ሚጥሚጣው ቃሪያ እንዳይመስላችሁ፣ ይሄ ሁላ ማለት ነው። ሚጥሚጣ ቃሪያው ትንሽ ነው ያደረኩት፣ በጣም ትንሽ ማለት ሁለት ፍሬ ነው ያደረኩት እና ግማሽ የእንትኑ የዚህ የፈረንጁ ማለት ነው። እሺ፣ አሁን በላቦቱ በራሱ ጊዜ ቃናውን ይወስዳል። እንደዚህ አድርገን በላቦቱ
ቃናውን ይወስዳል ማለት ነው። እሺ በሰው አሁን እንደዚህ ጨርሰናል። እንግዲህ እንደምታዩት ልዩ ነው ማዛውም በዚሁም እንደዚህ ያል በሰለም በጣም ፍርስ እስከሚል ድረስ አልጠበቅንም። ያው እንግዲህ እዚህ ጋር እንጥቃለን እንትንላለን ማለት ነው። ወደዚህ መረቁም አለው እንዳልኳችሁ ፍርስ እስከሚል ድረስ እኔ አልጠብቅም። ሁሉም ነገር ትንሽ ያዝ ያዝ ሲያረግ ነው የምወደው ማለት ነው። ሰው እንደ ምርጫው ነው ትላላችሁ። እንግዲህ ይህንን የመሰለ ሾርባ ቆንጆ የሾርባ እንትን ብለናል። ያው ውሃ መረቅ በደንብ መኖር አለበት። ስለዚህ እንደዚህ አሁን ይህንን ፍርጅ ውስጥ አስቀምጣለሁ ማለት ነው። ብዙም አይደለም እኔና ሁለት ነን በነገራችን ላይ ሁለት ጓደኞች ነን። ሰሞኑን ቤታችን ባዶ ነው፣ ነገር ግን ቢኖሩ ይሻላል። በቃ ስራው ስናጸዳው ምንም አያልቅም። ጽዳት ትላላቸው እንዳለ ቤቱ ባዶ ስለሆነ በቃ እሱን ስናጸዳ ስንጎረጉር ማለት ነው የት ቀረሽ ሳንል እና የት ቀረሽ ሳንል ነው እያጸዳን ያለ ነው ማለት ነው። ምክንያቱም ሲኖሩ ሁሉም ነገር በጣም ነው ደስ የሚለው እና ይህን ይመስላል። በጣም ልዩ ነው መዓዛው። ያው ለጓደኛ ነው መቀዳው። እኔ ትንሽ ሰዓት አልደረሰም እግዚአብሔር ይመስገን። ሰዓት ሲደርስ እንገናኛለን ማለት ነው ትላላችሁ። እና ይህን ይመስላል። እሺ እንደዚህ ውብ የሆነ ሲያዩት ራሱ እንዴት አባቱ እንደሚማርክ ብሉኝ ይላል። እንግዲህ ያው ሰርታችሁ ብሎ ላለውኝ የሆነ በጣም ቆንጆ ነው እንዳልኳቸው። አሰራሩንም ሙሉን እዩ እስከ መጨረሻው ማለት ነው። ይጠቅማችኋል ለጤና። ያው እኔ ጨመር ጨመር ነው ማድረግ የምወደው እንትን ሲበዛ ማለት ነው። እና እንደዚህ አድርገን ትንረጋለን። ጠጡልኝ። ያው እንዳልኳችሁ ቀምሼ አላሳያችሁም አልነግራችሁም ጣዕሙን፣ ግን እንደምታዩት ስሰራው በጣም ቆንጆ ውብ ነበርና ጣዕሙም እንደዛ እንደሚሆን አልጠራጠርም እላለሁኝ። አመሰግናለሁ። መልካም ግን ሰብስክራይብ እያደረጋችሁ በያላችሁበት ዓለም ዳርቻ ሰላማችሁን ብዝት ይበል። እንግዲህ ተተገናኘን መልካም፣ ታልተገናኘንም ያው ቤቱ ተፈቀደልኝ እንገናኘን፣ ታልተፈቀደልኝ ግን የለውም ማለት ነው።